በህይወት ውስጥ ሁሉም ነገር የተገናኘ ነው። የምድር ዛቢያ፣ የእጽዋትና የእንስሳት ባህሪ ሁሉም እርስ በርሳቸው ውስጣዊ ትስስር አላቸው። የሰው ልጅም በዚሁ ትስስር ሲወርድ ሲዋረድ የመጣ ፍጥረት ነው። ጤና ደግሞ ሁሉንም ፍጥረት የሚያካትት የህይወት አካል ነው። ከ75% በላይ በዓለማችን ላይ ከሚከሰቱ እንደ ኢቦላ፣ ኤችአይቪ ኤድስ፣ ኢንፍሉዌንዛ ቫይረስ እንዲሁም ኮሮናን ያሉ በሽታዎች መነሻቸው እንስሳት እንደሆኑ ጥናቶች ያመላክታሉ። እንዲሁም በዓመት ከሚከሰቱ 5 አዳዲስ የሰው ልጆች በሽታዎች ውስጥ 3ቱ ከእንስሳት የሚመነጩ እንደሆነ ይታወቃል። ይህ እንደሚያመለክተው የሰው ልጅ ከእርስ በርሱ ባሻገር ከተፈጥሮና ከእንስሳት ጋር ያለው ቁርኝት የጠለቀ እንደሆነ ነው። የሰው ልጅን ጤና ለመጠበቅ የራስን ጤና ከመጠበቅን ባሻገር የእንስሳት እና የአካባቢ ጤና መጠበቅ አስገዳጅ ነው። አብሮ መስራት እና የአንዱን ጤና መጠበቅ የሰፋውን ክፍል የማገዝ አቅም አለው። አንድ ጤና ለሁሉም።